ከብራና ወደ ኮምፒውተር ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና ባህል ተቋም ዩኔስኮ ያስመዘገበቻቸው የሥነ ጽሑፍ ቅርሶችን ጨምሮ በ14ኛው ክፍለ ዘመን የተጻፈው አርባዕቱ ወንጌልና ዳግማዊ አጼ ምኒልክ ለሞስኮ ንጉስ ኒኮላር ቄሳር ሁለተኛው የጻፉት ደብዳቤ ይገኙበታል። የበርካታ ጥንታዊ መዛግብት ባለቤትም ናት። እነዚህ ጽሑፎች የቀድሞውን ዘመን ታሪክ ከማንጸባረቅ ባሻገር የማህበራዊ መስተጋብር፣ የፖለቲካዊ ስርዓት፣ የሕክምና፣ የሥነ ከዋክብት ጥናትና ሌሎችንም መረጃዎች ይዘዋል። ዲጂታይዜሽን ጽሑፎችን በካሜራ ቀርጾ በዲጂታል ቅጂ ማስቀመጥ እነዚህን ጥንታዊ ጽሑፎች ከትውልድ ወደ ትውልድ የሚያሻግሩበት ዘመነኛ መንገድ ነው። ያለንበት የቴክኖሎጂ ዘመን ሰዎች እንደ ቀድሞ ጽሑፍ የሚያገላብጡበት ሳይሆን በኮምፒውተር መረጃ የሚያገኙበት ነው። ይህንን ከግምት በማስገባት በርካታ ሀገሮች ጥንታዊ ጽሑፎችን ዲጂታይዝ ማድረግ ከጀመሩ ዓመታት ተቆጥረዋል። በብራና ላይ በግዕዝና በአረብኛ የሰፈሩ ጥንታዊ ጽሑፎችን በዲጂታል ቅጂ የማስቀመጥ ሂደት ውስጥ ከሚሳተፉት አገራዊ ተቋሞች መካከል ብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ወመዘክር ይጠቀሳል። ውጭ ሀገር የሚገኙ ከፍተኛ የትምህርት ተቋሞችና ተመራማሪዎችም ጥንታዊ መዛግብትን ዲጂታይዝ ማድረግ ጀምረዋል። የሥነ ጽሑፍ ቅርሶች ሰው ሰራሽ ወይም ተፈጥሯዊ አደጋ ቢደርስባቸው ቅጃቸውን ለማትረፍ በካሜራ ይቀረጻሉ። ቅርሶቹ ባሉበት ቦታና ይዞታ ተጠብቀው ቅጃቸው ለተመራማሪዎች እንዲሁም መረጃውን ለሚፈልጉ ግለሰቦች በአጠቃላይ ተደራሽ እንዲሆን ዲጂታይዜሽን ሁነኛ አማራጭ ነው። በርካታ ጥንታዊ የሥነ ጽሑፍ ቅርሶች ያሏት ኢትዮጵያ ምን ያህሉን መዛግብት ዲጂታይዝ ማድረግ ችላለች? በባለሙያዎች ከሚነሱ ጥያቄዎች አንዱ ነው። ዘመኑ ከደረሰበት ቴክኖሎጂ አንጻር የጽሑፎቹን ዲጂታል ቅጂ ለተጠቃሚዎች ማድረስ ተችሏል ወይ? ሌላው ጥያቄ ነው። የዘርፉ ባለሙያዎች በዋነኝነት ከሚያነሷቸው ተግዳሮቶች መካከል በቴክኖሎጂ ብቁ አለመሆንንና የባለሙያ እጥረትን ይገኙበታል። በቅርስ ጥናትና ጥበቃ ባለስልጣን የቅርስና የታሪክ ከፍተኛ ባለሙያ እንዲሁም የፊሎሎጂ 3ኛ ዲግሪ ተማሪ እስራኤል አራጌ በበኩላቸው የቅርሶች ባለቤቶች ዲጂታይዜሽን እንደማይደግፉ ያስረዳሉ። የቅርሶቹ ባለቤት ከሆኑት አንዷ የሆነችው ቤተክርስቲያን የሥነ ጽሑፍ ሀብቶቹ ይሰረቃሉ በሚል ስጋት ዲጂታይዜሽንን እንደማታበረታታ ይናገራሉ። በተለይም የውጭ ሀገር ምሁራን ዲጂታይዝ ለማድረግ ሲመጡ ቅርሶች ተዘረፉ ስለሚባል በቤተክርስቲያን ዘንድ የዲጂታይዜሽን ጥቅም አይታይም። ቤተክርስቲያኗም እንኳን ለውጪ ተመራማሪዎች፣ ለቅርስ ጥናትና ጥበቃ ሰራተኞችም በሯን መዝጋት ጀምራለች። ጥንታዊ ጽሑፎችን ለመቁጠር ያሉበትን ሁኔታ ለማጥናትና ለቱሪስቶች ክፍት የሚሆኑበትን መንገድ ለማመቻቸት ሲሞከርም ቤተ ክህነት እንዲሁም የቤተ ክርስቲያን አስተዳዳሪዎች ፈቃደኛ እንደማይሆኑ ያስረዳሉ። በእርግጥ ቅርሶች ይሰረቃሉ የሚለው ስጋት መሰረት አልባ አይደለም። ባለፉት ዓመታት በርካታ የሥነ ጽሑፍ ቅርሶች ተዘርፈው ከኢትዮጵያ ወጥተዋል። በተለይም ከ17ኛው ክፍለ ዘመን ጀምሮ ብዙ የብራና መጻሕፍት በተለያየ መንገድ በውጭ ሀገር ሰዎች መወሰዳቸው ይታወቃል። የቅርስና ታሪክ ባለሙያው እስራኤል ከ18ኛው ክፍለ ዘመን ወዲህ የተወሰዱ ብርቅዬና በሌላ ሀገር የማይገኙ ቅርሶችን እንደ ምሳሌ ይጠቅሳሉ። እንደ ምሳሌ መጽሐፈ ሄኖክ፣ መጽሐፈ ኩፍሌ፣ ገድለ አዳም ወሔዋን ይጠቀሳሉ። በሐረርና በደቡብ ወሎ የነበሩ የእስልምና መዛግብትም ተዘርፈዋል። አሁንም በቱሪስቶች፣ በዲፕሎማሲ ሰራተኞችና በሌሎችም ሰዎች የብራና መጻሕፍት እየተሰረቁ እየወጡ ነው። ሆኖም ግን መፍትሄው ስርቆትን መከላከል እንጂ ዲጂታይዜሽንን መግታት አለመሆኑን ባለሙያዎቹ ይስማሙበታል። የቅርስና ታሪክ ባለሙያው እንደሚሉት በዋነኝነት በሰሜን ኢትዮጵያ ብዙ መጻሕፍት ዲጂታይዝ ቢደረጉም አጥጋቢ ነው ማለት አይቻልም። በተለይም ባለፉት ጥቂት ዓመታት በሀገሪቷ የተስተዋለው አለመረጋጋት የፈጠረው ስጋት
ስራው ላይ እንቅፋት መፍጠሩን ያክላሉ። ከዘመኑ ስልጣኔ አንፃር ዲጂታይዜሽን አማራጭ የሌለው ዘዴ ነው። የብራና ጽሑፎችን ገልብጦ ማስቀመጥ ጊዜ ይወስዳል። በብራና የሚጻፉ ኢትዮጵያውያን ቁጥርም እየተመናመኑ ነው ሲሉ ያስረዳሉ። በኢትዮጵያ ዲጂታይዜሽን በ1963 ዓመተ ምህረት ገደማ መጀመሩን ሰነዶች ያሳዩናል። በወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ቴዎፍሎስ ሚኔሶታ ከሚገኘው የቅዱስ ዮሐንስ ዩኒቨርሲቲ የሂል ገዳም የብራና ቤተ መጻሕፍት ጋር በመተባበር የኢትዮጵያ ጥንታዊ የብራና መጻሕፍት በፎቶ ተቀርጸው እንዲቀመጡ ማድረጋቸውን ባለሙያው እስራኤል ይናገራሉ። ይህ እንቅስቃሴ በ1980ዎቹ በሀገሪቷ በነበረው አለመረጋጋት ሳቢያ በጊዜያዊነት ተቋርጦ ነበር። ባለሙያው ከቅርብ ዓመታት ወዲህ በዲጂታይዜሽን ከሚጠቅሷቸው የውጭ ተቋማት መካከል የኢትዮጵያ ብራና ማይክሮፊልም ቤተ መጻሕፍት፣ ኢትዮጵያን ማኑስክሪፕት ማይክሮፊልም ላይብራሪ ወይም ኢኤምኤምኤል ይገኙበታል። በተቋሙ ወደ 9238 የብራና መጻሕፍት በማይክሮፊልም መቀረጻቸውን ይናገራሉ። በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ተቋም ኢንስቲትዩት ኦፍ ኢትዮጵያን ስተዲስ ወይም አይኢኤስ ከተሰራው የፕሮፌሰር ታደሰ ታምራትና ስርጓ ሀብለ ስላሴን እንቅስቃሴ ውጭ ሀገር መቀመጫቸውን ካደረጉ መካከል ፕሮፌሰር ጌታቸው ኃይሌን ይጠቅሳሉ። የተባበሩት መንግስታት የትምህርት የሳይንስ ባህል ተቋም ዩኔስኮ በተለያዩ የአገሪቱ አካባቢዎች የብራና መጻሕፍትን ዲጂታይዝ ያደርጋሉ። የሙዚየም ባለሙያና በአሁኑ ወቅት በአረብኛና ግዕዝ ጽሑፎች ላይ ጥናት እያደረጉ ያሉት ፕሮፌሰር አህመድ ዘካሪያ እንደሚሉት በአገር ውስጥም ይሁን በውጭ ሀገር ዲጂታይዝ የሚደረጉ የሥነ ጽሑፍ ቅርሶች ተደራጅተው ለተጠቃሚዎች የሚቀርቡበት ወጥ አሰራር ያስፈልጋል። ለስራው ያለው ተነሳሽነት ጥሩ ቢሆንም ማቀናጀት ላይ ክፍተት አለ። አጠቃቀሙም ሕግና ስርዓት ያስፈልጋል ይላሉ። ኢትዮጵያ ከድንጋይ ጽሑፎችና ከዋሻ ስዕሎች አንስቶ በብራና ላይ የሰፈሩ የሥነ ጽሑፍ ሀብቶች ባለቤት እንደመሆኗ በተለያየ ዘመን የነበረ የሥነ ጽሑፍ ሀብቶችን ዲጂታይዝ አድርጎ ጥቅም ላይ ማዋል ያስፈልጋል። ፕሮፌሰር አህመድ በግዕዝም በአረብኛም በየቦታው የሚገኙ ጽሑፎችን በመሰብሰብ ረገድ የፊሎሎጂ ትምህርት ክፍል ተማሪዎች እያደረጉ የሚገኙትን ጥረት ያደንቃሉ። ሃምቡርግ ዩኒቨርሲቲ በአፍሪካ ቀንድ የእስልምና ጽሑፍን የማሰባሰብ ንቅናቄውንም ይጠቅሳሉ። ጥንታዊ ጽሑፎችን በተጠቀሱት የአገር ውስጥና የውጭ አካሎች ዲጂታይዝ መደረጋቸው ቢበረታታም ወደ አንድ ማዕከል መምጣት እንዳለባቸውም ያስረግጣሉ። ጥቅም ላይ የሚውልበትን መንገድ የሚመራ ስርዓት ከተዘጋጀ ለዓለም አቀፍ ማህበረሰብ ተደራሽ እንደሚሆንም ያክላሉ። ተመራማሪዎች እንዴት እንደሚጠቀሙበት ደንብ መውጣት አለበት። አቀራረቡም ህጋዊ አካሄድ ያስፈልገዋል። ጥንታዊ ታሪክን፣ ማህበራዊ ኑሮን፣ ምጣኔ ሀብትን፣ ፖለቲካን፣ ሃይማኖትን ወዘተ የሚያሳዩትን መዛግብት በመተንተን የዛሬውን ትውልድ ጥቅም ላይ እንዲያውል የሚያደርግ የተማረ ሰው ኃይል እንደሚያስፈልግ ፕሮፌሰር አህመድ አያይዘው ያነሳሉ። ከሌሎች የአፍሪካ ሀገሮች አንጻር ብዙ የሥነ ጽሑፍ ሀብት አለን። ሚስጥሮቻችን ብዙ ናቸው። የቀድሞውን ዘመን ዕውቀት ማብላላት ወደ ዛሬው ተጨባጭ ሁኔታ መለወጥም ያስፈልጋል። እኒህ የትናንት ዕውቀቶች ለአገርም ለዓለምም ይበጃሉ ይላሉ። ጥንታዊ ጽሑፎችን ዲጂታይዝ የማድረግ እንቅስቃሴ በአንድ አካል መመራት እንዳለበት የሚያስረዱት ደግሞ በብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ወመዘክር የመረጃ ሀብቶች አስተዳደር ዳይሬክቶሬት ዳይሬክተር ሙሉመቤት ጌታቸው ናቸው። በሀገር ውስጥም በውጭም እንቅስቃሴ አለ። ሁሉም በየራሱ ዘርፍ መሮጡ ግን ውጤታማ አያደርግም። ሁሉም በየራሱ መንገድ ሲሄድ ክፍተት ይፈጠራል፣ ሀብቶች ሊጠፉም ይችላሉ። ስለዚህም የሚመለከታቸው አካላት በቅንጅት መስራት አለባቸው። ወመዘክር በአዋጅ የተሰጠውን ስልጣን ተጠቅሞ ጥንታዊ የሥነ ጽሑፍ ቅርሶችን ዲጂታይዝ ያደርጋል። የመዛግብቱን ቅጂ አከማችቶም በቤተ መጻሕፍት ለተጠቃሚዎች ያቀርባል። መዛግብቱ በድህረ ገጽ ተለቀው ማንኛውም ሰው ባለበት ሆኖ መጠቀም እንዲችል ፖሊሲ ቢረቀቅም ገና አልጸደቀም። ዳይሬክተሯ እንደሚሉት ሰዎች ያለውን ክምችት እንዲያውቁ እንዲሁም በሚፈልጓቸው ወቅትም እንዲጠቀሙ የሕግ ማዕቀፍ ያስፈልጋል።
ሙሉ መረጃው በድህረ ገጽ የሚለቀቅ የማይለቀቅም ሊኖር ይችላል። ሰው የትኛውን መረጃ እንዴት ይጠቀምበት በነፃ ይሁን ወይስ በክፍያ የሚለው በፖሊሲው የሚወሰን ይሆናል ሲሉ ያስረዳሉ። ወመዘክር የትኛው የሥነ ጽሑፍ ቅርስ የት ይገኛል የሚለውን በዳሰሳ ጥናት ይለያል። በጥቆማ የሚያገኛቸው መዛግብትም አሉ። ቅርሶቹ እንዴት ተጠብቀው መያዝ እንዳለባቸው ለባለቤቶቹ ስልጣን ከመሰጠት ባሻገር ዲጂታል ቅጅም ይወስዳል። የዲጂታይዜሽን ጅምሩ ቢኖርም ሂደቱ አመርቂ ያለመሆኑን ሙሉ እመቤት ያስረዳሉ። የባለሙያ እጥረትና የቴክኖሎጂ ውስንነትም በሚፈልጉት መጠን እንዳይሄዱ እንቅፋት ሆነዋል። መዛግብቱ የት እንዳሉ ለማወቅና ለመሰነድ የሚደረገው ጥረት የተጓተተ መሆኑንም ዳይሬክተሩ ያክላሉ። ወመዘክር እየሞከረ ነው እንጂ እየሰራ ነው ለማለት ያስቸግራል። እየሰራን ነው ለማለት የሚፈለገውን ያህል እየሰራን አይደለም። የምንሰበስባቸው መዛግብትም ቢኖሩም በቂ አይደሉም። የሥነ ጽሑፍ ቅርሶችን እንዲሰበስቡ በአዋጅ ቢፈቀድላቸውም የመዛግብቱ ባለቤቶች ቅርሱ ዲጂታይዝ እንዲደረግ ፈቃደኛ የማይሆኑበት አጋጣሚ አለ። ለምሳሌ በቤተ ክህነት ማንም ሰው ዲጂታይዝ እንዳያደርግ መመሪያ ወጥቷል። ከመዛግብቱ ባለቤት ጋር ስምምነት ላይ ለመድረስ እየሞከርን ነው። የእስልምና የሥነ ጽሑፍ ቅርሶችና ሌሎች መዛግብትን ከባለቤቶቹ ጋር በመነጋገር መሰብሰብ ግን ቀጥለናል። ጥንታዊ የኢትዮጵያ መዛግብት ዲጂታይዝ የሚደረጉት አገር ውስጥ ብቻ አይደለም። ከኢትዮጵያ ውጪ ከሚገኙ ተቋሞች የእንግሊዝ ብሪቲሽ ላይብረሪ ተጠቃሽ ነው። በቤተ መጻሕፍቱ የእስያና አፍሪካ ስብስብ ክፍል ውስጥ በኢትዮፒክ ኮሌክሽንስ ኢንጌጅመንት ሰፖርት የሚሰራው ኢዮብ ድርሎ እንደሚናገረው በመላው ዓለም አደጋ ያንዣበበባቸው መዛግብት የሚሰነዱበት ኢንዴንጀርድ አርካይቭ ፕሮግራም የተሰኘ ክፍል አለ። ይህም ቸል የተባሉ የመጥፋት አደጋ የተጋረጠባቸው ጥንታዊ ጽሑፍ ቅርሶች የሚሰነዱበት ክፍል ሲሆን በየዓመቱ ጥንታዊ መዛግብትን ለይተው ዲጂታይዝ የሚያደርጉ ተመራማሪዎች የገንዘብ ድጋፍ ያደርጋል። በዓለም በ90 ሀገሮች ከ100 በላይ በሚሆኑ ቋንቋዎች ከ400 በላይ ፕሮጀክቶች የነበሯቸው ሲሆን ከ1000 በላይ የኢትዮጵያ ጥንታዊ መዛግብት ዲጂታይዝ ተደርገዋል። ከነዚህ መካከል ከገዳማት የተገኙ መዛግብት ይጠቀሳሉ። በቤተ መጻሕፍቱ የሚገኙ ጥንታዊ መዛግብት ለሕዝብ እይታ ከመቅረባቸው ባሻገር የ25 መዛግብት ዲጂታል ቅጂም በድህረ ገጽ ይገኛል። ባለፈው ዓመት የዘመናት ውጤት የሆነው ጽሑፎች አውደ ርዕይ ተካሂዶም ነበር። ዘመናትን ያስቆጠሩ የእውቀትና የጥበብ ሥራዎች አሳይተናል። አፍሪካን ስክራይብስ ማኑስክሪፕት ካልቸር ኦፍ ኢትዮጵያ በሚል የተዘጋጀው አውደ ርዕይ ዋነኛ ዓላማው ላልታወቁ ኢትዮጵያን ጸሐፍትና ጥበበኞች ቦታ መስጠት ነበር ሲል ኢዮብ ይገልጻል። በቤተ መጻሕፍቱ ከሚገኙ ስብስቦች መካከል የመቅደላ መዛግብትን የመሰሉትን በመጥቀስም ኢትዮጵያውያን ጸሐፍት የእውቀትና ጥበባዊ ተሰጥኦ መገለጫ ናቸው ሲል ያስረዳል። ቤተ መጻሕፍቱ በዚህ ዓመት ወደ 100 የሚደርሱ ጥንታዊ መዛግብትን ለመዘክር መስጠቱን በመጥቀስ ኢትዮጵያ ውስጥ ከሚገኙ ተቋሞች ጋር ለመተባበር ዝግጁ መሆናቸውን ያክላል። ምንጭ ቢቢሲ የአማርኛው አምድ